Manchester City 1 Liverpool 1 ያው ስፖርት ላይ ነው ቼልሲ 4 ታተር ነገር ነው ዘሪል ፍሪ ዩናይትድ 1 was bruce which nil ለሰው ቢናገሩት እውነት አይመስለውም እውነት አይመስለውም እኔም ፍቅር እንጂ እቺ ልጅ አርቲስት ነች መሰለኝ አሁን ሀብታሞኝኝ ባልሳሳ ሀብታሞኝኝ ፎቅና ማርቼዲስ ክሩ ፎቶ ሆኗል እንብርት ማሳየት አለ ጡት ማሳየት አለ ቦርጭ ማሳየት አለ ቂጥ ማሳየት አለ ይሄ ነው እንግዲህ ቻለንጅ ተብሎ የመጣው ይሄ ነው እንግዲህ እኛን ሊማርከ የመጣው እንግዲህ ይሄ ነገር እንግዲህ ከቅርብ ጊዜ ወዲህ ፋሽን እየሆነ የመጣ ነገር ይመስለኛል ማለት ብዙ ሰው እየተቻቸው ነው ካያችሁ ቲክቶክ ላይ ምናም እንደዚህ ብዙ ጊዜ እንደዛይን ነገሮች በብዛት እየተለቀቁ እያየው ነው አሁን ላይ እኔ አልተቸውም ሪአክት አላረኩም ግን ሌላ ዩቲዩበሮች ሪአክት ያረጉት ነገር አይቼ ነበርና ቢስት ነገር ነበር በቃ አንታቤስት ከኢትዮቤስት ነኝ እንዴት ናችሁልኝ ሰላም ናችሁ ሳምንታችሁ እንዴት ነበር ዛሬም ይሁን እንግዲህ በደ ቪዲዮ ተመልሼላችኋለሁ ያው እንግዲህ ሰሞኑን ትንሽ ሪአክት አላረግንም ተጠፋፍተናል ምክንያቱ ደግሞ ምንም አይደለም ለእናንተ ቪዲዮ እየሰራሁላችሁ ነበር አዝናኝና አስደሳች ሆኑ ቪዲዮዎችን በቅርብ ቀን በዚህ ቻናል ያገኛሉ የተለያዩ ጨዋታዎችን አዝናኝ ድራማዎችንና የተለያዩ ሰፋ አርጌ አሪፍ ፕሮግራሞችን ይዤላችሁ አመጣለሁ ማለት ነው እስከዛ ግን ሰብስክራይብ ማድረግ እንዳረሱ ቤተሰቡን ሰፋ አድርገን የተለያዩ ነገሮችን ጀምራለን በየቃል በገባው መሰረት ምን ጀምርበት ቀን ቀርቧል ዛሬ ግን በአዲስ ቪዲዮ ተመልሻለሁ ዘና ፈታ የሚያደርግ ቪዲዮ ነው ይዤላችሁ የመጣሁት እስከመጨረሻ ድረስ ተከታተሉኝ አዲስ ለሆናችሁ ለዚህ ቻናል ሰብስክራይብ ሼር ላይክ ማድረግ እንዳትረሱ አሁን ወደ ቪዲዮ እንገባለን ማንቸስተር ሲቲ 1 ሊቨርፑል 1 ያው ስፖርት ላይ ነው ታተር ነገር ነው ዘሪል ፍሪ ዩናይትድ 1 was bruce which nil Tottenham Hotspur space 1 Leicester City ድክም የሚያደርግ ፓርት ነው እዚህ ጋር እስኪ ምንድን ነው ያለው ግን ተሰምቷችኋል እሺ እንስማው ደግመን ለሊቨርፑል ሲቲ 1 ዋው በጣም ያበደ ቪዲዮ ነው በጣም የሚገርም ቪዲዮ ነው መዛቅ ራሱ ላቆም አልቻልኩም አታየውም እንዴ በጣም አሁን ራሱ ተቆጣጥሬ ምን ያህል ከራሴ ጋር ግብግብ ገጥሜ ነው ሳቀኝ አቆም በጣም የተመቸኝ ቪዲዮ ነው በእውነት ወደ ቀጣይ ቪዲዮ እንሄዳለን ያው ይሄን ሩጫ ላይ ነው እንግዲህ እንደምታዩት ካሜራ ማኗን ያ ዋው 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 በጣም ደስ የሚል ቪዲዮ ነበር ታውቃለህ ካሜራማኑ እንትኑ ካሜራማኑ ከጎናቸው እየሮጠ ነውና የሌለ ዋርበልቷል ማለት ነው ልክ የሚቀድመው የሆነ ተወዳዳሪ ነው የሚመስለው ታይ እዚህ ጋር አሯሯጡ የሌለ በካሜራው እንዳጋጣሚ ነው ካሜራማኑ እየሮጠ ነው የቀረጸውና ያው እዚህ ጋር አስፒር ጨመረ ማለት ነው ታውቃለህ ካሜራማኑ ለመቅረጽ ሲሮጥ ይሄኛውም አሮታ ማለት ነው አሮ ተከትሎ በጣም አሪፍ ቪዲዮ ነበር ሁለተኛው ቪዲዮ እስቲ ወደ ቀጣይ ቪዲዮ እንሄዳለን ደሞ አዴ አቺ ይላል ይላል አፈልግኝማ አፈልገኝ እንደሽራ አንተማ ከዳኛ አረባባ ወጃለውኝ እኮ ነው አረባባ እረጭወላጫው ፍሽጦርና ለኔና ጀለሳን ቀርም ከዛ ይታኮስን እኮ ነው ጀለሲን በሰደፍ ወድቋን ዘረገፉት አራልኩኝና ባንዴ እየተኮስኩ ባንዴ ደሞ ወድቋን ሰብሰብሰብ አርገ ከከተትኩላ በኋላ ጨጨጨጨ ቀርገ ሰፎላት ከዛ መሰግናለ ጓዴ ምናን ብላ ተረስታ መተኩስ አልጀመረችም አውልጅ ደ በጣም ነው የሚመቸኝ በእውነት የምር ነው ከየት እንደሚያመጣቸው ወሬዎቹ ምናን ራሱ የዚህ ሊሳብ ይመቸኛል በእውነት በጣም ደስ የሚል ቪዲዮ ነበር ፈታ እንዳላችሁ እርግጠኛ ነኝ ወደ ቀጣይ ቪዲዮ እንሄዳለን ገዳሙን ጠይሙን ጠይሙን ጉብል የሚያምር እኔ እሱን ወደጄ ወደ እንዴ አሪፍ ድምፅ አላት መሰለኝ የእሱ ታማሚ ነኝ የእሱ በሽተኛ
ሲስመኝ መሳም ሲያክፈኝ መተኛ አላስከረ አላስከረ ለኝ ሄጫማ እኔስ ልብ ቢስነኝ ቢነግሩኝ አልሰማ ያንን ጋራ ዞሮ ተመለስ በሉት የሚያስከፋ ነገር ምን ተናገርኩት ምነውና በሞትኩ እንዲያው እንደማረብኝ መለየት በሽታ እንዴ ሳይጠናብኝ ያመኝ ነበረ ያመኝም ተውኩት ያስታማሚ ነገር ሲቸግር አየሁት አረግናናይ አረግናናይ ወዳቻለሁ ወዳቻለሁ እኛም እንወድሻለን እኛም በጣም ነው የምንወድሽ እዴ እንትና ሳጀችና ከህመም መጀመሪያ እንደታመመች ምናምን ነገር ነበር ተናገረች በዘፈን ምናምን ነገር ከዛ ደግሞ ተሻላት የሆነ ሰዓት ግን የሆነ ጫማ ምናምን አለ ታቃለ እኔ ስለ እንትን ነበር እየጠበቅኩ ያለሁት ስለ የሆነ ፍቅር ምናምን ሲያመኛል ሲስመኝ ይሰማለሁ ምናምን የሚል ነገር ነበር ብቻ ሰምቻለሁ እሱን ከሰማው በኋላ ወዲያው ምን አለች ጉዳረ ግን የጫማ ምናምን አለችና እንዴ ነገር እንዴ ወዴት ወዴት አልኩኝ የሆነ ሽወዳም ነገር መስሎኝ ነበር ለጫማው መስሎኝ ነበር ለማንኛውም አሪፍ ነበር የሆነ ፈታ ያረጋል ግጥሞቹ ምናምን ያዝናናሉ ወደ ቀጣይ ቪዲዮ እንሄዳለን ለሰው ቢናገሩት እውነት አይመስለውም እውነት አይመስለውም እኔም ፍቅር እንጂ እቺ ልጅ አርቲስት ነች መሰለኝ አሁን ሀብታሞኝ ባልሳሳት ሀብታሞኝ አሪፍ ቦክና ማርቼዲስ ቦክና ማርቼዲስ ስሜት አይሰጡኝም ስሜት አይሰጡኝም እኔን ከሱ ወዲ ከሱ ወዲ ሀብታሞኝኝም በይልኝ ላያገባው ገብቶ ሰው ይዘባርቃል እኔስ ምን እንጂ ምኞቴን ማን ያውቃል ላያገባው ገብቶ ሰው ይዘባርቃል አሪፍ ቪዲዮ ነው አርቲስት ነሽ በሰለም ባለሳሳት ለማንኛውም ስማ ጠፍቶብኛል እስኪ ኮሜንት ላይ መታቋቋላችሁ ኮሜንት ላይ ንገሩኝ አንድ ጊዜ ነው ፍልፍሏችንን እናሳውጣ አቆየች ካየና ስትቀልድ እናቴ ምን ትለኛለች ስማ አባተን ተዋወቀው አለችኝ እንዴ 36 አመት ሙሉ ብቻሽን ለፍተሽ ጥረሽ ግረሽ አሳድገሽኝ አሁን አባተን ተዋውቀዋለሽ እኔ በህይወት እንኳን በህይወት ሞቶም ማየት አልፈልግም አንቺ ነሽ አሳድገሽኝ ስለዚህ እኔ አንቺ ደረጥቶሽና አጥብተሽ አሳድገሽኝ በ36 አመት ያባቴን ታስፈውቂኛለሽ አይ ለማንኛውም ሰላም በለዋለች እና እኔ በቃ እንዳይከፋሽሽ ብዬ ስልኩን አነሳሁት ሄሎ ስል ሄሎ አሉ አቤት እኔ አባተ ሼክ አላሙዲ ደን ሲሉ አባ ማን ይጨክናል እንዴ አላሙዲ ተብሎ ማን ይጨክራ አሪፍ ቪዲዮ ነበር ብዙ ጊዜ ቆይቷል ፍልፍሉ እንደዚህ ከታታ አድርገኝና አዳዲስ ስራዎች እንጠብቃለን በጣም ነው ምንወድ ለማለት ፈልጋለሁ በዚህ አጋጣሚ ይመቸኛል የሚሰራቸው ቀልዶች ለዛ ነው ወደ ቀጣይ ቪዲዮ ንሂድ ክሩ ፎቶ ሆኗል እንብርት ማሳየት አለ ጡት ማሳየት አለ ቦርጭ ማሳየት አለ ቂጥ ማሳየት አለ ይሄ ነው እንግዲህ ቻለንጅ ተብሎ የመጣው ይሄ ነው እንግዲህ እኛን ሊማርከ የመጣው እንግዲህ ታለንታቸው የሴቶች እንዳየ ነው በተለይ አርቲስቶቹ ታለንት ብለው የታየው አሁን የመጡት አርቲስቶች ወይ ቂጥ ያሳዩናል እግዚአብሔር ይስጣቸው ወይ ቦርጭ ያሳዩናል ወይ እንብርት አለ የእንብርት ደግሞ በጣም ወንድ ልጅ የሚያሻፍር ተብሎ ተነግሯቸዋል መሰለኝ የእንብርት ጉዳይ በጣም በጣም በቃ እንብርት በጣም አሳሳቢ ደረጃ ደርሷል እንብርት አሮ ነው አንደርስታንድ እኔ እንጃ እዚህ ውስጥ ጀለሶች ካላችሁ ያራድዬ ልጆች እስቲ ነገሩኝ እንብርቷ በቃ ማርኮይ ነው ያገባት ወይም ደግሞ ገርል ፍሬንድ ሆነችው እንብርቷን አይቼ ነው የሚለኝ አንድ ሰው አምጡልኝ
ይሄ ነገር እንግዲህ ከቅርብ ጊዜ ወዲህ ፋሽን እየሆነ የመጣ ነገር ይመስለኛል። ማለቴ ብዙ ሰው እየተቻቸው ነው። ካያችሁ ቲክቶክ ላይ ምናምን እንደዚህ ብዙ ጊዜ እንደዚህ ነገሮች በብዛት እየተለቀቁ እያየሁ ነው አሁን ላይ። እኔ አልተቸውም ሪአክት አላረኩም፣ ግን ሌላ ዩቲዩበሮች ሪአክት ያረጉት ነገር አይቼ ነበርና ቢስት ነገር ነበር። በቃ በጣም ልክ እንዳልሆነ ነገር ነው። ምክንያቱም እኛ ባህል አይደል፣ የኛ ባህል ቆንጆ ቆንጆ ነገሮች አሉ። እነሱ ወይ ሚክስ አድርጎ መስራት እንጂ የምብርታ ሳይተ ምናምን ምናምን ቂጥ እንደዚህ ያሳይታ አይደለም። የሆነ ዘፋኝ አለ እንደውም በቅርቡ ማይኮ መሰለኝ ማይካ እንደዛ ነገር ነው አኩኩሉ የመጀመረው ከሳሮን ጋር ያወጣው ማለት ሁለተኛውን ክሊፕ ካወጣ በኋላ የተናገረው ንግግር በጣም ነበር የሚደብረው። የኔ ወጣቶች የሚፈልጉት ይሄን ነው ምናምን ነገር አይነት የሱ ጄኔሬሽን የሚፈልገውን አይነት ስታፍ እየሰራ እንደሆነ ነው። በቃ እሱ አምኖበታል፣ ትክክለኛው ነገር እየሰራ እንደሆነ ነው የተናገረው። አዲሱ ስራ ቤቢ ይብስበታል ወይ? ከምን አንጻር ነው እንግዲህ? ከራቁት አንጻር ከራቁት አንጻር ይብስበታል እንኳን ብዬ አልልም፣ ግን አሁንም እንደዚህ አይነት ነገር መስራት ትፈልገው? አዎ ደስ ይለኛል። አንድ ስራ ስትሰራ ታርጌት ኦዲየንስ ይኖርሃል። ስለዚህ የኔ ታርጌት ኦዲየንስ ማን ነው? ማንን ነው አትራክት ማድረግ የምፈልገው? ገባ? ሁሉ እና አትራክት የምታደርገው ራቁት አሳይተ ነው? ኖ ለሁሉም የሚያስደስት ነገር ሰርተ ማቅረባችን። ስለዚህ የኔ ታርጌት ኦዲየንስ ያንግ ጀኔሬሽን ነው ብዬ አስባለሁ። ያንግ ጀኔሬሽን ደግሞ ምን እንደሚወድ የታወቀ ነው። እንግዲህ እንደኔ ግን ሲመስለኝ ልክ አይደለም። እርግጠኛ ነኝ ያንግ ከኔ ጀምሮ ማለት ያንግ የሚባለው ጀኔሬሽን እንደዚህ ነገር ያስደስተዋል ብዬ አላስብም። ዘፈኑን ኮመንት የተደረጉትን ነገሮች ስታዩት ያን መልስ ነው። በቃ አይፈልግም። ያንጉ ጀኔሬሽን ይህን አይደለም የሚፈልገው። አሳዩት፣ በቃ ሰርታችሁ አሳዩት፣ ደህና ነገር ሰርታችሁ አሳዩት፣ ባህሉን አሳውቁት እንጂ ይህንማ ከውጭ ክሊፖች ላይ የምናየው ነገር ነው። እና ከቅርብ ጊዜ ወዲህ እንደዚህ አይነት ነገር ሲበዛ ጭራሽ ሰው አሪፍ የፌመስ የመሆኛ መንገድ አድርጎ ይዞታል። ካያችሁ ቲክቶክ ላይም በጣም በዛ፣ ዩቲዩብ ላይም እንደምታዩት ነው የምናገረው ወይ ደግሞ ሪያክት የምናደርገው ነገር ምንም እየሰራ አይደለም። እንዴት ነው ስትፈምሱ በዚህ መንገድ? እንኳን እኔ እንጃ ፈመስኩ ብዬ ለማውራት ይከብደኛል። ቂጤን እምብርቴን ምናምን አሳይቼ እኔ ሚዲያ ላይ ብፈምስ ቲክቶክ ላይ ብፈምስ ወይ ዩቲዩብ ላይ የፈመስኩበት መንገድ አመጣጡ ልክ ስላልሆነ እኔም በጥሩ ጎን የሚያስጠራኝ አይደለም። ቀን በቀን መሰደብ ነው፣ እንደዚያ ሁሌ በቃ መተቸት ነው ምናምን ከራስ ጋር በጣም የሚደብር ነገር ነው። በዚህ ሰዓት ደግሞ አይደለም እንደዚህ አይነት የወጣ ነገር ሰርተ ይቅርና ትንሽ ስህተት ራሱ እንዴት እንደሚያስወቅስ ታውቃላችሁ። እና እኔ ይሄ ነገር ደስ አላለኝም። ቢቀር ነው የሚሻለው። የተሻለ ነገር መስራት ይቻላል። ባለን ነገር ክሬቲቭ አድርገን አሪፍ ነገር ከባህላችን ጋር ሚክስ ሆኖ መቅረብ ይችላል። እያየንም ነው ደግሞ፣ ማረጋገጫ አለኝ። እያየንም ነው እና ዮኒ ማኛ የታዘበውን ነገር እኔም በጣም እያየሁት ነው። ቪዲዮ ይህን ይመስል ነበር። እንዴት አያችሁት? አሪፍ አሪፍ ቪዲዮ እንደነበር ተስፋ አደርጋለሁ። ዘና ፈታ እንዳላችሁ እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ አሁኑኑ ሰብስክራይብ ማድረግ እንዳረሱ፣ በቅርቡ የምንጀምራቸውን አዳዲስና ፈታ የሚያደርጉ ፕሮግራሞች እንድትከታተሉ። ቻው። ለሰው ቢናገሩት እውነት አይመስለውም፣ እኔም ፍቅር እንጂ እኔን ፍቅር እንጂ ሀብታ አያሞኘኝም። ፎቅና ማርቼዲስ